መልካም ነገር ሲመኝልኝ ስለነበር አስፊት ቢኖር ደስ ይለኝ ነበር በጣም ሰላም ጤና ይስጥልኝ ውድ የጆስ ዩቲዩብ ቻናል ተከታታዮቻችን እንደምን ቆያችሁ እንግዲህ ተወዳጇ የኢቢኤስ ጋዜጠኛ መቅደስ ደበሳይ በትላንትናው ዕለት የሁለተኛ ልጇን ክርስትና ፕሮግራም ያካሄደች ሲሆን በዚህ ፕሮግራም ላይም አብዛኛዎቹ የሥራ ባልደረቦቿ የተገኙ ሲሆን ከሥራ ባልደረቦቿ በተጨማሪም የምትወደው የምታከብረውና እንደ አባት የምታየው የሥራ ባልደረባ የአስፎ መሸሻ ልጅ ጃፒ በፕሮግራሙ ላይም ተገኝቶ ነበር። ከወራት በፊት ማለትም መቅደስ የሞሎጃ ጊዜዋ በደረሰ ጊዜ በመትሰራበት የኢቢኤስ መስሪያ ቤት ውስጥ የሥራ ባልደረቦቿ ፕሮግራም አዘጋጅተውላት እንደነበረ ሁላችንም እናስታውሳለን። ወደ ኋላ የመለስኳችሁ በአንድ ምክንያት ነው። ፕሮግራሙ በተዘጋጀበት ወቅት በሁላችንም ልብ ውስጥ የቀረው የእሁድም በኢቢኤስ ድምቀት የነበረው አስፊቲ በህመም ምክንያት ከሀገር ወጥቶ ስለነበረና በወቅቱም መቅደስ የተሰማትን እንድትናገር እድሉ በተሰጣት ጊዜ እንባ በተናነቀበት አንደበት እንዲህ ብላ ተናግራ ነበር። ይገናለሁ በጣም እኔን ጃስፊቲ ኖሮ ቢሆን ኖሮ ሁሌም ቦታ ማስበው ከሱ ጋር ነውና ብዙ መልካም ነገር ሲመኝልኝ ስለነበር አስፊቲ ቢኖር ደስ ይለኝ ነበር በጣም ለዛ ነው ሞርስ የሚታው ይሆንኩት የእግዚአብሔር ፈቃድ ባልተደረገልኝ እያልኩ ነበር እስከሚመጣ ድረስ ያ ሁሌ የተለመደ ነገር ስለሆነኛ ቤት ተሽሎት እስከሚመጣ እግዚአብሔር ብሎ ምንም ነገር ባልሆነ እያልኩ ነበር ማስበው ምንም ልቤ ውስጥ የለም በቃ ሲመጣ ነው የሚሆነው እያልኩ ቀን ቆጥር ነበርና ያው እግዚአብሔር እንግዲህ የፈቀደውን ነው የሚያደርገው ያሾፍብኝ ነበር ደህና ዛሬ ቢኖር እንግዲህ እንደተመለከታችሁት በወቅቱ አስፋው ከነበረበት አስቸጋሪ ሁኔታ አንጻር መቅዲ ምናላ አስፊቲ እዚህ ቦታ ላይ ተገኝቶ የደስታዬ ተካፋይ ቢሆን ኖሮ ስትል የነበረ ሲሆን በርግጥ አስፋው አይደለም በየቀኑ ስቱዲዮ ውስጥ አብረውት እየዋሉ ለሚሰሩ ባልደረቦች ይቅርና ለኛም በቴሌቪዥን መስኮት ለምንመለከተው ተመልካቾች እንኳን ልባችን ውስጥ ታትሞ የቀረ አባታችን ነው። ቢሆንም ለሷ ደግሞ እጅግ ቅርቧ መካሪዋ አባቷም ጭምር ነበርና እንደ ፍላጎቷ አሁን ላይ ከጎኗ ሆኖ የደስታዋ ተካፋይ ባይሆንም የአስፋው ብቸኛ ልጅ የሆነው ጃፒ ግን በፕሮግራሙ ላይ በመገኘት የደስታዋ ተካፋይ በመሆን የአባቱን ቦታ በጥቂቱም ቢሆን ለመተካት ሞክሯል። ሌላው የታዘብኩት ነገር ቢኖር ደግሞ ጃፒ ምን ያህል ትሁት ልጅ እንደሆነና ከዚህ ቀደምም የሌላኛው የኢቢኤስ ጋዜጠኛ ቃልኪዳን ግርማ የሽምግልና ፕሮግራም ላይም እንዲሁ ተገኝቶ ዝቅ ብሎ ሙሽሮችን ሰላም ያለበት መንገድና አሁንም ደግሞ እዚህ የመቅደስ ልጅ ክርስትና ፕሮግራም ላይ በመገኘት ለሁሉም ለአባቱ የሥራ ባልደረቦች ያለውን ክብር ማሳየቱ ምን ያህል ሰውን አክባሪ እንደሆነና የተደረገለትን የማይሰራ ሰው መሆኑን ለመታዘብ ችያለሁ። ሌላው ደግሞ አብሮ የሚሰሩ ባልደረቦችን ለማጣላት ይሁን እንዲሁ አዲስ ርዕስ ለማስነሳት እንደሆነ በማላቀው ምክንያት በቲክቶክ እና በሌሎች ማህበራዊ ድረገጾች ላይ ያልተፈጠረን ነገር እንዲሆን ያሉ የሚያወሩ ሰዎች በኮሜንት መስጫው ላይ ውር ውር ሲሉ ያየሁም ነበር። ሁኔታው ምንድነው? የቃል ኪዳን ሽምግልና ፕሮግራም ላይ አብዛኞቹ የኢቢኤስ ባልደረቦች ፕሮግራሙ ላይ አልተገኙም። አሁን ደግሞ የመቅደስ ደበሳይ ክርስትና ፕሮግራም ላይ አብዛኞቹ ባልደረቦቿ ተገኝተዋል ነገር ግን ቃልኪዳን አልተገኘችም እያሉ ቃልኪዳንን ከሌሎች የኢቢኤስ ባልደረቦቿ ለመነጠል እየሞከሩ ያሉ ሰዎችን እየተመለከትኩኝ ይገኛሉ። እዚህ ያሉ ባልተኞች አንድ ልብ ያላሉት ነገር ቢኖር እነዚህ የሥራ ባልደረቦች ብቻ ሳይሆኑ በተለያዩ ማህበራዊ ሁነቶች ላይ አብረው የሚያሳልፉ ከሥራ በላይ ማህበራዊ ህይወታቸው የጠነከረ በመሆኑ እንደዚህ ባለ ትንንሽ ወሬና ትንንሽ ጉዳይ የሚነጣጠሉ የሥራ ባልደረቦችም ጓደኞችም አይደሉም። በእርግጥ አንዱ ባዘጋጀው ፕሮግራም ላይ አንዱ መገኘት ላይመቸው ይችላል። የሥራቸው ባህሪም አብዛኛውን ጊዜ ሩጫና ቀረጻ የሚበዛበት በመሆኑ ነፃ የሆነ ሰው ብቻ ነው በፕሮግራሙ ላይ ሊገኝ የሚችለው። በመሆኑም ያልተፈጠረን ነገር ሆነ ብላችሁ የሰውን ትኩረትና ላይክ ለማግኘት የምትጥሩ ሰዎች አደብት ገዙ ባይ ነው። በመጨረሻም ለመቅዲ እንኳን ደስ አለሽ ሁለተኛ ልጅሽንም ፈጣሪ ይባርክልሽ እያልኩ ጥሩ ምኞቴን ተመኘው። እናንተም ለመቅዲ እንኳን ደስ አለሽ ማለታችሁን አትርሱ እያልኩ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።